ከተማ አስተዳደሩ እያደረገ ያለውን ጥረት ለማገዝ መንግስት እያደረገ ያለውን ጥረት ለማገዝ እና ችግሩ ከተባባሰ ለማህበረሰባችን በትንሹም ቢሆን በአቅማችን ለመድረስ ታሳቢ አድርገን ነው ዛሬ ድጋፉን ያደረግነው። ማህበረሰባዊ ኃላፊነት የሚሰማቸው ድርጅቶች ማህበረሰባዊ ኃላፊነትን ለማሳየት የሚችሉበት አንዱ ዋነኛው አጋጣሚ አሁን ነው። አሁን እንደ ሀገር የተጋረጠው ትልቅ ችግር ስለሆነ ያንን ታሳቢ በማድረግ ሁላችንም ተረባርበን እቺን አስከፊ ጊዜ ለማለፍ መንግስት ብቻውን አይችልም፣ ህዝቡም በግል የሚያደርጋቸው አስተዋጽኦዎች ብቻ በቂ አይደሉም። ስለዚህ የተጣመረ ድጋፍ ረብረብ ስለሚፈልግ ህዝባችን ጎን ከመንግስት ጎን መሆናችን የምናሳይባቸው አጋጣሚዎች ይኖራሉ። የመጣውን አስቸጋሪ ጊዜ ድጋፍን አጠናክሮ ሀገርና ህዝብን ያማከሉ ስራዎችን ከመንግስት ጋር ተቀራርቦ መስራት ግድ ይላልና ለድጋፍ የመጡት ለሌላ ተመሳሳይ ተግባር እንዲዘጋጁ ከምክትል ከንቲባው ጥሪ ቀርቦላቸዋል። እርዳታችሁ ይቀጥል። በእያንዳንዱ ወረዳ ሊባል በሚችል መልኩ ወደ 1200 የምግብ ባንክ አዘጋጅተናል። የምናከማችንና የምንሰበስብበት ቦታ ናቸው። እነዚህ የከፋ ነገር ስመጣ ወደ እያንዳንዱ ቤተሰብ የሚሄድበት ነው። ማህበረሰቡን ያላይዘ ትርፍ ንግድ ስራ ሊኖር ስለማይችል ያን ታሳቢ አድርገን እንትን ቁርጠኝነቱ አለ፣ ወደፊት የምንቀጥልበት ይሆናል። ሁላችሁም በከተማ ነዋሪ ስም እንግዲህ ድምፄ ድረሳችሁ አሁን እዚህ ስለሌላችሁ ማለት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ።